ፊሊሞን ተስፋ ስላሴ ይባላል። የፊሊኮፊ መስራች አባል ነኝ። ቦታ መነሻ ካፒታል የገበያ ድልና ማሽኖች ከጥቃቅንና አነስተኛ ለስራ የሚያስፈልገኝን ዕውቀት ደግሞ ከተማርኩት ትምህርት ይዤ በመነሳት በፍጥነት ሀብታም መሆን መስሎኝ ነበር። ግን የተሰጠኝ ቦታ የገበያው ሁኔታ ብቻ በአጠቃላይ በሰዓቱ ለረዳቸው ከመልሰላቸው አሰራሮች ጋር መታገል በጣም አታካች ነበር። ከዛም ቆም ብዬ ለማሰብ ተገደድኩ። መድረስ የምፈልግበትን ስኬት በራሴ መንገድ መተርጎም ነበር። ለኔ እንደሚስማማ ከልቤ መነጨ እንዲሆን። እናም ስኬት ከመድረሻው ይልቅ እያንዳንዱን ጉዞ ጣዕም መስጠት እንደሆነ በመረዳት ይኸው ለረጅም ጊዜ ተዘጋ መጋዘን ወደ ልዩ መዝናኛ መለወጥ ችያለሁ። የቡናችንንም ጣዕም በትልቅ ስም ለማስጠራት ደግሞ አሁንም መንገድ ላይ ነኝ። የሞዶን ነገር በመስራት ከብዙ ሰዎች እገዛ ጋር የዛሬው ስኬት ላይ ደርሻለሁ። የወደፊት እድሉ በእጆ ነው። ዛሬ ይፍጠሩ። የኢትዮጵያ ስራ እድል ፈጠራ ኮሚሽን ከማስተር ካርድ ፋውንዴሽን ጋር በመተባበር ነው።